ሰላም እንዴት ናችሁ? ያሜን ሀገሬ ፋሚሊዎች ይን ቪዲዮ ለምታዩ ያገሬ ልጆች እንደምታዩት በየጊዜው የተለያየ ነገር ከቲክታክ ሻፕ ላይ እንዲሁም ደግሞ አሜን ሀገሬ 2.com ዌብሳይቴ ላይ እየጨመርኩኝ ነው እና እየገባችሁ የተለያዩ የሳመር ቲሸርቶችም አሉኝ እንደገና ሹራቦች አሁን ለቅስቃዜ አንዳንድ ያው ወይዘሩ ይቀያየራል አይደለ ለቅስቃዜ ለሚሆኑ ሹራቦች አሉኝና በምትፈልጉት ዲዛይን ማለት ነው ገብታችሁ እንድትገዙ እንድታዩት መግዛት ብቻ ሳይሆን እንዲሁም ገብታችሁ ብትጎበኙት ደስ ይለኛል አሚን ሀገሬ 2.com ላይ ገብታችሁ እንዲሁም ደግሞ ቲክታክ አሚን ሀገሬ 2 ላይ ገብታችሁ ቀጥታ መግዛት ትችላላችሁ። ቲክታክ ላይ መጀመሪያ ለምትገዙ በጣም ቅናሽ ነው፣ 40% ኦፍ ይሆንላችኋል መጀመሪያ ለምትገዙ ማለት ነው። እንደገና $5 ኦፍ አለኝ ገብታችሁ ብትገቡ። አሁን ቪዲዮ ላይ ማየት ትችላላችሁ። እንዲሁም ደግሞ በቅንነት ሸር ብታደርጉልኝ ደስ ይለኛል። የአጼ ምኒልክ የአጼ ቴዎድሮስ በተለያዩ ዲዛይኖች ያለኝ የአንገት ወርቆች እንደምታዩቸው በጣም የሚያማምሩ በተለያየ ዲዛይን የአልጋ ልብሶች አሉኝ ዌብሳይቴ ላይ ማለት ነው። ገብታችሁ ኦርደር ማድረግ ትችላላችሁ። መስቀሎች አሉ በተለያየ ዲዛይኖች። የአጼ ምኒልክ ቲሸርት በነጭም በጥቁርም አለኝ። የእትዬ ጣይቱ የእርሳቸውም ቲሸርቶች አሉኝ እና በጣም በየጊዜው በመስቀል ቲሸርት እንደምታዩት በጣም የሚያምር አለኝ። በጣም ኳሊቲነቱ ኤኒታይም የምትለብሱት በጣም ያኮራችሁ ስከርቦችም አሉኝ እና በጣም አሪፍ ለቤተ ክርስቲያንም ከላይ ጣል አድርጋችሁ መሄድ ትችላላችሁ። እንዲሁም በኢትዮጵያ ካርታ ያለው ቲሸርት ማለቴ ስከርብ አለኝ የሀገሬ ልጆች። እንዲሁም እግዚአብሔር ብሎ አሁን የኢትዮጵያ ኳስ እዚህ በአሜሪካ የሚገኘው ከተገናኘን ከመጣው እግዚአብሔር ፈቅዶ እዛ ላይ እንገናኛለን። ይህ ቪዲዮ ለምታዩ እና ሼር አድርጉልኝ፣ በቅንነት ኮመንት አስቀምጡልኝ። ገዝታችሁ ወይንም ደግሞ ብታዩት በጣም በጣም ኳሊቲነቱ አጠይቁኝና በድጋሚ አሚን ሀገሬ ላይ እዚህ ቲክታክ ላይም ከፕሮፋይሌ ስር ጫን ብላችሁ ስትገቡ ወደ ዌብሳይቴ ላይ መሄድ ትችላላችሁ፣ ወደ ዩቱብ መሄድ ትችላላችሁ። እንዲሁም ደግሞ አሚን ሀገሬ 2 ላይ እዛ ላይ ኦርደር ማድረግ ትችላላችሁ። በጣም አመሰግናለሁ። ቴንክ ዩ ሶ ማች። መልካም ቀን።